እሺ መቃንቆ አበበ ከበደ እንጀራማ ዝራታ ገንዳ ኤባራቲ አና ጉቶ ግዳ በረባዬ ቲቪ ገላና ከናኒ ኡመን ከኛ ሳኒሳ ሆሪንሳ ሚዳማ ካንቱሬ በረባዬ ነምኒ ፊዱ በርቲኒ ለጋ ከናንጨኒ አማገሩ ዋቀዮኒ ከንገለቴ ፈኑ ኡመን ሞቱማን ከኛ ገለገለኑ አርጋጅራ ዋንቴ አማዩሞ ገላኒ ንጎረነት ያፌ ገላነ ለማ ሙደኖ ጉዳኖ ንጋ ከባጅራ ዋንቴ ፊ በረደርበሌ ሀሮኒ ሆሪን ዱበርቶኒ አባማና ፋቲማ ናንገላና ሚዳማ ካንቱረን አማዩ ጅሩ ገላነ ገረና ራቲ ኢሰከናፊ ቱሲንገለቴ ፈኑ ሞቱማ ከኛ ቱገለቴ ፈኑ ኤትፍሬስ ሞከነ ኑ ያደቱ ፊ አማስ አድራስኒን ጀቻ ኡመኒ በካ ከነት ደቀባጅሩ ባጀተሳስ ከንዴት ይሳሱምነሳስ እስኒ ወጅንተኤ ሚዳማ ዋንተ ጅሩ አማዩ ሞስኒ ወጅንታኔ ከወጀኑ ፊ አከኑ ያደተን ስኒን ጀቻ ዋቀዮኒ ሞባይል ኔ ሲንገለቴ ፈና ሞቱማ ከኛስ ባይስ ኔ ሲንገለቴ ፈና እንጀታ